በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የድምጽ የሚሰማችሁ የእግዚአብሔር ልጆች፣ የእመቤታችን የድንግል ማርያም ወዳጆች፣ በወደደንና ባፈቀረን በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም በሆነ ሰላም እንደምን ቆያችሁ? የወደደንና ያከበረን የአባቶቻችን አምላክ ልዑል እግዚአብሔር ስለማይነገረው ግሩምና ድንቅ ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የወላዲት አምላክ የድንግል ማርያም ምልጃና በረከት ከሁላችን ጋር ይሁን። እግዚአብሔር የራቀውን አቅርቦ የረቀቀውንም አጉልቶ ምስጢሩንና ጥበቡን እንደገለጠልን መጠን ለተወሰኑ ደቂቃዎች የእግዚአብሔርን ቃል እንሰማለን። በያላችሁበት ሆናችሁ እንደ ሰዓታችሁ አቆጣጠር ይህንን የእግዚአብሔርን ቃል የምትሰሙ የቃሉ በረከት ከእናንተ ጋር ይሁን። የእግዚአብሔር ቃል መልካም ነው። ለመልካም ቃሉ እግዚአብሔር መልካም ልቦና ለሁላችንም ይፍጠርልን። ልባችን በጎ ሆኖ ልባችን መልካም ሆኖ መልካም የሆነው ቃሉ በልባችን አድሮ ፍሬ እንድናፈራ አምላካችን እግዚአብሔር በቸርነቱ ይርዳል። የምንማርበት የትምህርታችን ርዕስ ይቺን ዓመት ደግሞ እለፋት የሚል ይሆናል። ይህንን ቃል የተናገረው በእግዚአብሔር ፊት ለጸሎትና ለምልጃ የሚቆመው የሰው ልጆችን ጸሎት ከምድር ወደ ሰማይ ወደ እግዚአብሔር የሚያሳርገው የእግዚአብሔር ምሕረት ከሰማይ ለሰው ልጆች የሚያመጣው የእግዚአብሔር መልአክ ነው። ቅዱሳን መላእክት ለማማለድ፣ ቅዱሳን መላእክት ለመጸለይ፣ ቅዱሳን መላእክት የሰው ልጆችን ለመታደግና ለማዳን የሰው ልጆችን ለመታደግና ለማዳን ከሰማይ ከእግዚአብሔር ዘንድ ይላካሉ። እባክህ ይችን ዓመት ደግሞ እለፋት። ይህንን ቃል የተናገረው የእግዚአብሔር መልአክ ነው። ቃሉንም የምናገኘው ወንጌላዊው ቅዱስ ሉቃስ በሉቃስ ወንጌል በምዕራፍ 13 ቁጥር 6 ላይ እንደተናገረው ይህንን ታሪክ እንመለከታለን። እባክ የሚለው ልመናን ያሳያል። እባክ የሚለው ጸሎትን ያሳያል። እባክ የሚለው ማማለድን ያሳያል። እባክ የሚለው ምልጃን ይገልጣል። እባክ ይቺን ዓመት ደግሞ ተዋት። አሁን የምንኖርበት ዓመት የመከራ ዓመት ነው። አሁን የምንኖርበት ዓመት የሞት ዓመት ነው። አሁን የምንኖርበት ዓመት ወገኖቼ የመቃብር ዓመት ነው። አሁን የምንኖርበት ዓመት ወገኖቼ የእልቂት ዓመት ነው። የዚህ መልአክ እግዚአብሔር ጸሎትና ልመና ያስፈልገናል። እባክ ይቺን ዓመት ደግሞ ይቺን ነፍስ ተዋት። እባክ ይችን ዓመት ደግሞ ይችን ሰውነት ተዋት። እባክ ይችን ዓመት ደግሞ ይችን በለስ ተዋት ብሎ የእግዚአብሔር መልአክ እንዲጸልይልን ያስፈልጋል። ነገሩን ስንመለከተውና ስናየው አንድ በወይን አትክልት ስፍራ እየተተከለች አንድ በለስ የነበረው አንድ ሰው ወደ ተከላትና ወደ ደከመባት በለስ ወይም ደግሞ በለሲቱ ወዳለችበት ወደ አትክልት ስፍራ መጥቶ ያችን በለስ ጎበኛት ይላል። ይሄ የበለሱ ባለቤት የተባለው ከሦስቱ አካላት አንዱ አካላዊ ቃል ፍጹም ሰው ፍጹም አምላክ ወልደ እግዚአብሔር አማኑኤል መድኃኔዓለም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በለስ የተባልነው ደግሞ እኔና እናንተ ነን። በለስ የተባልን የሰው ልጆች ነን። በለስ የተባልን የአዳም ልጆች ነን። በለስ የተባልን እስራኤል ዘሥጋ ለፍጻሜው ደግሞ እስራኤል ዘነብስ እኛ እግዚአብሔር በለስ በተባለች ነፍሳችን፣ በለስ በተባለ ሰውነታችን፣ በለስ በተባሉ በሰው ልጆች ላይ ብዙ ዋጋ ከፍሏል። ብዙ ዋጋ ከፍሏል። መስቀል ላይ ተቸንክሮ ለሞት ሞትን ሊከፍል ስለ ሰው ልጆች ሁሉ ሞቷል። ብዙ ዋጋ ከፍሏል። ለሰው ልጆች በለስ ለተባልን ለእኛ ደሙን አፍሶልናል። ሥጋውን ቆርሶልናል። ስለ እኛ ተገርፎልናል። ስለ እኛ ቀራንዮ ላይ በመከራ ውሏል። ታዲያ አምላካችን መድኃኒታችን ኢየሱስ ክርስቶስ ወገኖቼ በለሱም በተከላት ስፍራ ወይም ደግሞ በአትክልት ስፍራ ያቺ የተከላትን በለስ ፍሬ ሊፈልግባት መጣ ይላል። የአትክልት ስፍራ የተባለው የሃይማኖት ቦታችን በሃይማኖት ጸንታ በምግባር ቀንታ ያገኛት እንደሆነ የተከላትን ዋጋ የከፈለላትን በለስ ያቺን ነፍስ ፍሬ ሊፈልግባት ጌታችን መጣ። ጌታችን መጣ። እስቲ እንመልከተው ቃሉ። አንደበቴን ለሥላሴ በማስገዛት አነበዋል። ይህንንም ምሳሌ አለ። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው።
ፍሬ ሊፈልግባት መጥቶ ምንም አላገኝም ምንም አላገኝም። ዛሬ እግዚአብሔር ወደ እያንዳንዳችን ልቦና፣ ወደ እያንዳንዳችን ቤት፣ ወደ እያንዳንዳችን ሰውነት በሃይማኖት ጸንተን የአትክልት ስፍራ ተብሎ ወደ ተነገረው በእምነት በሃይማኖት ወደምንሰበሰብበት ስፍራ በለሶችንን ብለን በእግዚአብሔር ፊት ወደ ቆምነው ወደ እኛ ፍሬ ሊፈልግ እግዚአብሔር ይመጣል። ፍሬ ሊፈልግ በመጣ ሰዓት ከእኛ በጎ ፍሬ ያገኝ ይሆን? የፍቅር ፍሬ ያገኝ ይሆን? የንስሐ ፍሬ ያገኝ ይሆን? መዋደድን ያገኝ ይሆን? መፈቃቀርን ያገኝ ይሆን? እግዚአብሔር ወደዛች በለስ በሚዛን ሊመዝናት ከመዘናት በኋላ ፍሬ ይኖራት ወይም አይኖራት፣ ፍሬ ያገኝባት ወይም አያገኝባት ለማየት መጣ። ወደዛች በለስ ወደ አትክልት ስፍራ በመጣ ሰዓት ምንም ፍሬ አላገኝባትም። እርጥብ ከሚመስሉ ነገር ግን ደረቅ ሆነው ከሚታዩ ምንም ከሌላቸው በዚህ በመጽሐፍ ቅዱስ ውሃ የሌላቸው ደመናዎች ይላል። ውሃ የተባለ የእግዚአብሔር ቃል፣ ደመና የተባለ ደግሞ የእኛ ልብ ነው። ጨካኞች ሲል ውሃ የእግዚአብሔር ቃል የሌላቸው እግዚአብሔር ይመጣል። በልቦናችን ደመና የእግዚአብሔር ቃል ውሃ እንዲኖር፣ በልቦናችን ደመና የእግዚአብሔር ፍቅር እንዲኖር፣ በልቦናችን ደመና መዋደድ እንዲኖር፣ በልቦናችን ደመና ከእግዚአብሔር ጋር መኖር፣ ዝቅ ማለት፣ በንስሐ መኖር፣ ትሑታን መሆን እንዲኖር እግዚአብሔር በቸርነቱ ይርዳል። ወደዛ ወደ አትክልት ስፍራ ወደ አትክልት ስፍራ ወደ ማሳው ያችን በለስ ወደ ተከለባት ጥሩ ፍሬ እንድታፈራ ዋጋ ከፍሎላታልና ሞቶላታልና በደንብ አድርጎ ውሃ አጠጥቷት ስለነበረ ፍሬ ሊፈልግባት መጣ። ፍሬ ሊፈልግባት ሲመጣ አላገኘባትም፣ አላገኘባትም። የወይን አትክልት ጠባቂው ያችን በለስ የሚጠብቃትን መልአክ እግዚአብሔርን ሲለን ከፊት የሚመራትን ከኋላ የሚከተላትን ብትተኛ ክፉ እንዳይነካት ክንፉን የሚጋርድላት ጸሎቷን ወደ እግዚአብሔር የሚያሳርግላት ከእግዚአብሔር ዘንድ ምሕረት የሚያመጣላት የወይን አትክልት ሠራተኛ አገልጋይ አማላጁን መልአኩን እንዲህ ብሎ የበለሱ ባለቤት እግዚአብሔር፣ የበለሱ ጌታ እግዚአብሔር፣ የበለሱ ባለቤት በለሲቷን የተከለ ፍሬ እንድታፈራ ያዘዘ ያደረገ እግዚአብሔር እንዲህ ብሎ ተናገረ። ሶስት ጊዜ ፍሬ ልፈልግባት ወደዚች በለስ መጣሁ። ሶስት ጊዜ በልጅነት ከአንድ ዓመት እስከ 30 ሶስት ጊዜ ወገኖቼ በልጅነት አንድ፣ ሁለተኛ ከ30 እስከ 60 በጉልምስና፣ ሶስተኛ ከ60 ዓመቷ እስከ 90 በሽምግልና ፍሬ ልፈልግባት መጣው። ነገር ግን ምንም ፍሬ አላገኘውባትም። ትቆረጥ አለው። ትሙት ሲል ትሙት። በኃጢአት ላይ ለምን ኃጢአትን ትጨምራለች? በበደል ላይ ለምን በደልን ትጨምራለች? በክፋት ላይ ለምን ክፋትን ትጨምራለች? ስለዚህ እየሞተች ስለሆነ እንዳው ምድሪቱን ለምን ታጎሳቁላታለች? ይሄንን በለስ ለምን እንዲደርቅ ታደርገዋለች? ትሙት፣ ቁረጥ፣ አትቆረጥ ብሎ አዘዘው። የእግዚአብሔርን መልአክ እንዲህ ብሎ ለበለሱ ባለቤት በለሲቷን ለተከለ ዋጋ ለከፈለባት ለጌታው እንዲጠብቅ አዞታልና ላዘዘው ለእግዚአብሔር ስለዛች በለስ እንዲህ ብሎ ጠየቀው። ጌታ ሆይ እባክ ይችን ዓመት እለፋት። ወገኖቼ ይችን ዓመት እግዚአብሔር ይለፈን። አልተዘጋጀንም። እየተባላን እየተጣላን ነው ሞት የመጣብን። አልተዘጋጀንም። እየተባላን እየተናጨን ነው ሞት የመጣብን። አልተዘጋጀንም። በኃጢአት እየኖርን ንስሐ ሳንገባ ነው ማት የመጣብን። ብዙ ምዕራባውያን ወንድሞቻችን፣ ብዙ የምናቃቸው የማናቃቸው ነገሥታትና መኳንንት፣ ኃያላንና ጠቢባን ሊቆጣጠሩት ሊይዙትና ሊያግዙት ያልቻሉት ማት መጥቶብናል። አሁን ብንሞት ለእኛ ጥሩ አይደለም። ስለዚህ እግዚአብሔር የንስሐ ዕድሜ እንዲሰጠን በንስሐ ወደ እርሱ እንድንመለስ እንድናለቅስ የማልቀሻ ጊዜ እንዲሆንልን እግዚአብሔር ይችን ዓመት ይለፈን። እንዳንቀሰፍ ከኃጢአታችን የተነሳ እንዳንሞት፣ ከኃጢአታችን የተነሳ ወደ መቃብር እንዳንወርድ፣ ከኃጢአታችን የተነሳ እንዳንቆረጥ፣ ከኃጢአታችን የተነሳ ወገኖቼ ከነበደላችን ወደ መቃብር ወርደን በስጋችን ወደ መቃብር በነፍሳችን ወደ ሲኦል እንዳንጣል ይችን ዓመት እግዚአብሔር ይለፈን፣ ይለፈን። የዚህ መልአኩ ጸሎትና ልመና ይደረግልን።
ይችን ዓመት እግዚአብሔር አሳልፎልን ማት መጥቶብናል የመጣብን ምረት በትግስት በምረት እንዲህም የመጣብን ማት መጥቶብናል የመጣብን ማት በምረት የመጣብን ቁጣ መቅሰፍት በትግስት እንዲመለስልን እንድንጸልይ የመጸለይ አነሳ የመግቢያ የመንበርከኪያ የጸሎት የልመና ራሳችንን የምንከስበት የመውቀሻ ጊዜ እግዚአብሔር እንዲሰጠን ይችን ዓመት እግዚአብሔር እንዲያልፈን የመላኩ ጸሎትና ልመና ቃል ኪዳን እንዲደረግልን ሁላችንም በእያልንበት ስፍራ ጌታ ሆይ አሁን የምንኖርበት ጊዜ በሕይወት የሚያኖር አይደለም። በደላችን ኃጢአታችን እንደምናምን አድርጎናል፣ እንደ ንፋስ ወስዶናል። እባክህ ይችን ዓመት እለፈኝ። የንስሐ ዘመን ስጠኝ፣ የቅርታ ዘመን ስጠኝ፣ የማልቀሻ ጊዜ ስጠኝ፣ ወደ አንተ መመለሻ ጊዜ ስጠኝ ብለን እንድናለቅስ እግዚአብሔር በቸርነቱ ይርዳን። ጌታ ሆይ ይችን ዓመት እለፋት ብሎ መልአኩ ጸልዮአልና ከመልአኩ ጸሎትና ልመና መልአኩ እንዲህ ብሎ አማልዶአልና ከመልአኩ ምልጃ የተነሳ ይችን የማት አለ ይችን የማት ዓመት ይችን የበደል ዓመት ይችን የኃጢአት ዓመት የወደቅንበትን ዓመት አልፈን በሃይማኖት ጸንተን በምግባር ቀንተን ፍሬ የምናፈራበትን ጊዜ ትንሽ የንስሐ ዘመን እግዚአብሔር እንዲሰጠን የእግዚአብሔር አምላካችን ፍቃዱ ይሆንልን። እግዚአብሔር ቸርነት የእመቤታችን የድንግል ማርያም መላጅነት የአበው የአባቶቻችን ጸጋና በረከት የቅዱሳን ጸሎት ከሁላችን ጋር ይሁን።